የኢትዮጵያ የህዝብን ባጠባቂ ተቋም በአዋጅ የተሰጡት ሁለት ዋና ዋና ተግባራት አሉት በህብረተሰቡ ላይ ብልሹ አስተዳደር ሲፈጸምበት መርምሮ መፍትሄ መስጠትና የአስፈጻሚ አካላት የሚሰሩትን ስራ መከታተልና የህግ የበላይነት እንዲረጋገጥ የመቆጣጠር ተግባር ነው መንግስት የሀገሪቷን ሰላምና ደህንነት እንዲጠብቅና ዜጎች በሰላም ወጥተው እንዲገቡ ደህንነታቸው የተጠበቀ እንዲሆን መንግስት የህግ የበላይነትን እንዲያከብር ተቋሙ አበክሮ ይጠይቃል በሀገሪቱ የተከሰቱ የመፈናቀልና የሞት አደጋዎችንም ለሚመለከተው አካል ሪፖርት ወቅት እያደረገ መቆየቱን የኢትዮጵያ የህዝብን በጠባቂ ተቋም ዋናም በጠባቂ የሆኑት ዶክተር እንዳል ሀይሌ ይገልጻሉ አምናም ከዛም ወዲህ ህብረተሰቡ በሃይማኖቱ ምክንያት በብሔር ማንነቱ ምክንያት እየተፈናቀሉ እንደሚገኙ ለሁሉም ግልጽ ነው እና ይሄ መፈናቀል አንደኛ መንግስት የህግ በላይነትን ከማስከበር አንጻር ያለ ክፍተት ነው ከተፈናቀሉም በኋላ እነዚህን የማቋቋም ሌላም ሀላፊነት ስላለበት ይሄ ምን ደረጃ ነው ያለን የመከታተልና የመቆጣጠር ለሚመለከታቸው የመንግስት አስፈጻሚ አካላትም በሪፖርት መልክ እስከ ህዝብ ተወካዮች ምክር ቤት ድረስ በሪፖርት እየሰጠን ያለንበት ሁኔታ ነው ያለው ማለት ነው ሀገሪቱን ለማተራመስ የሚፈልጉ ኃይሎችም የከፍተኛ የትምህርት ተቋማትን ማካከል አድርገው እየተንቀሳቀሱ ይገኛሉ ይላሉ ዋናም በጠባቂው ዶክተር እንዳለ ሀይሌ በከፍተኛ ትምህርት ተቋማት የሚከሰቱ ግጭቶችን ለመቅረፍ መንግስት ተገቢውን ስራ እየሰራ እንዳልሆነ ተቋማችን ገምግሟል ተቀምጠዋልም ይላሉ የጸጥታ ተቋማትና ኃይሎችም እንዲሁም የደህንነት ተቋማት ችግሩን ለመቅረፍ ዳተኝነት ማሳየታቸውንና በቅር ላይ የተመሰረተ ስራ እየሰሩ እንዳልሆነ ይገልጻሉ ሀገሪቷን ወደ ብጥብጥ ወደ ለመምራት የሚፈልጉ ኃይሎች ሁልጊዜ እነዚህን አካባቢዎች ናቸው ማከል የሚያደርጉት አንዱ የከፍተኛ ትምህርት ነው ሁለተኛ የብሔር ኢሹ ነው ሶስተኛ ሃይማኖት ጉዳይ ነው እነዚህ ሴንሲቲቭ ኤራዎች ናቸው እና እዛ አካባቢ ላይ ለሁከት ለብጥብጥ ኢቨን ለተማሪዎች ህይወት መጥፋት ድረስ ምክንያት እየሆነ ነው ስለዚህ መንግስት እነዚህ አካባቢ ላይ በትኩረት ለይቶ ተገቢውን ስራ እየሰራ ነው የሚል ግምገማ የለንም መንግስት ያደራጃቸው በየደረጃው ያሉ የጸጥታ ኃይሎች ኢቨን የብሔራዊ መረጃና ደህንነት የሚባለው ተቋም የውጭ አሸባሪዎችን አይደለም ስሚሰልለው ወይም እነሱ የሚያደርሱትን ጥፋት አይደለም የመከላከል ስራ የሚሰራው በሀገር ውስጥም ያሉ የተለያዩ የፖለቲካ አመለካከት ያላቸው የተለያዩ ጽንፈኞች ሊኖሩ ይችላሉ እነዚህ እነዚህን አካባቢዎች ላይ ለሁከት ወይም ለመጥበጥ ሴንተር ሊያደርጉ ይችላሉ የሚል አስተሳሰብ ይዞ እቅድ አቅዶ በመምራት ረገድ እኔ ክፍተት ለዚህም ነው የተማሪዎች ህይወት በየተቋማቱ እየጠፋ ያለው የፌዴራል መንግስት የመጀመሪያ ኃላፊነቱ የዜጎችን ደህንነት መጠበቅ ነው የሚሉት ዋናም በጠባቂ ዶክተር እንዳል ኃይሌም የህግ የበላይነት በመግለጫ አይከበርም ከመግለጫ ባለፈ በተግባር መታየት አለበትም ይላሉ የፌዴራል መንግስቱ ወይም የፌዴራል መንግስት ተብሎ ሲቋቋም የዜጎችን ሰላም የዜጎችን ደህንነት መጠበቅ ሀላፊነት አለበት ከዛም ባለፈ በትላልቅ ፕሮጀክቶችን እና በፌዴራል ስር ያሉ የመንግስት ተቋማትን በፌዴራል መንግስቱ የጸጥታ መዋቅር ነው መጠበቅ ያለበት ሁሉም አካላት በየድርሻቸው ሚናቸው መወጣት መቻል አለበት መንግስትም ከመግለጫ ባለፈ የዜጎችን ሰላም የዜጎችን ደህንነት ዜጎች ከቦታ ወደ ቦታ የመንቀሳቀስ መብታቸውን የመጠበቅ አለበት ለግለሰቦች እኮ ጠበቃ እየመደብን አደለ ከግለሰቦች ባለፈ ለሌሎች ለዜጎች የበለጠ ትኩረት ሰጥቶ ጥበቃ ላይ ያደርግላቸው ይገባል የሚል የግልም የተቋም ሀሳብ ነው ያለ የኢትዮጵያ የህዝብን ባጠባቂ ተቋም በሁሉም ክልሎች አሁን የተከሰተውን የሰላም መደፍረስና የግጭት መንስ የሆኑ ጉዳዮችን ለመንግስት በግባትነት ለመስጠት ባለሙያዎችን ማሰማራቱንም ነው የገለጸው